እኔ ሳድግ መሆን የምፈልገው ዶክተር ነው። እኔ መሆን የምፈልገው ፓይለት ነው። ሳድግ መሆን የምፈልገው እግር ኳስ ተጫዋች ነው። ሁሉም ልጆች የራሳቸው ህልም አላቸው። የተግባራዊ ትምህርት ማዕከል የሆነው ኤሎን አካዳሚ የልጆን ህልም ለመገንባት በትጋት እየሰራ ይገኛል። በኤሎን አካዳሚ የሚሰጡት የትምህርት አይነቶች የተማሪዎቻችንን እውቀትና ክህሎት የሚያዳብሩ በስነ ምግባር ታንጸውና በሞራልን በልጽገው እንዲወጡ የሚያስችል ነው። ተማሪዎቻችን ሐሳባቸውን በግልጽ የሚያቀርቡ ስርዓት አክባሪዎች፣ ደፋሮችና ልበ ሙሉዎች ናቸው። ኑ ተባብሮ በመስራት እናምናለን። አድራሻ 22-8 ከጌታውን በሻ ህንጻ በስተጀርባና ሰሜን ሆቴል ሾላ አካባቢ። ኤሎን አካዳሚ የልጆን ህልም እንገነባለን።